Number 3. Number 4. Number 5. የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የነበሩት ወይዘሮ ኑራ ኢድሪስ ከዚህ ዓለም በሞት ተለዩ። የተከበሩ ወይዘሮ ኑራ ኢድሪስ በ1990 እስከ 1996 ዓ.ም ተመረጡ። የቤንሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ቤጉዴፓ ማዕከላዊ ኮሚቴ አባል የነበሩ ሲሆን ሕይወታቸው እስካለፈበት ጊዜ ድረስም ከወረዳ እስከ ክልል ሴቶች ጉዳይና በሌሎችም ተቋማት በተመደቡበት ወቅት የተሰጣቸውን ኃላፊነት በትጋት ሲወጡ ቆይቷል። ወይዘሮ ኑራ ኢድሪስ በስራ አመራር ትምህርት መስክ የመጀመሪያ ዲግሪያቸውን ያዙ ሲሆን በ2007 ዓ.ም ምረት በተካሄደው ሀገር አቀፍ ብሔራዊ ምርጫ ከፌደራል መንግስት ምክር ቤት ለአባልነት ተወዳድረው በመመረጣቸው ከ2008 ዓ.ም ምረት ጀምሮ የፌዴሪ የህዝብ ተወካዮች ምክር ቤት አባልና የምክር ቤቱ የተፈጥሮ ሀብትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አባል በመሆን ሲያገለግሉ ነበር። ወይዘሮ ኑራ ኢድሪስ ባደረባቸው ጽኑ ህመም በህክምና ሲረዱ ቆይተው በተወለዱ በ43 ዓመታቸው ትላንት መስከረም 17 ቀን 2012 ዓ.ም ተመረጡ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓታቸውም ቤተሰቦቻቸውና ወዳጅ ዘመዶቻቸው የህዝብ ተወካዮች ምክር ቤት አባላትና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በአሶሳ ከተማ ልዩ ስሙ ጉንደር በሚባል ስፍራ በእለቱ ተፈጽሟል። ወይዘሮ ኑራ ኢድሪስ የሁለት ሴትና የአንድ ወንድ ልጆች እናት ነበሩ። የኢፌዴሪ የህዝብ ተወካዮች ምክር ቤት በወይዘሮ ኑራ ኢድሪስ ህልፈተ ህይወት የተሰማውን ጥልቅ ሀዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። Number 3. Number 4. Number 5.